ባይብል ስኩል ላይ ስንማር ስለ ሊደርሺፕ እየተማርን ያሰብነውን የተማርነውን ነገር ልንገራችሁ ካንዶ እንደማችን ያስተማርከ ስለ ማንነት ስለ ራስን ስለ መቀበል ሳስተምራቸው የነገረኝ ልንገራችሁ ምንድነው ራስን ሰው ሲቀበል ከተወለደበት ከማንነቱ ተነስተው ራሱ ሲቀበል ያ ኦሪጅናል ሰልፍ ኮንፊደንስ ይባላል። ሰልፍ ኮንፊደንሱ የመጣው እግዚአብሔር ነህ ካለው ከማንነቱ ከራሱ የመነጨ ከራሳችን የመነጨ ማንነት ኮንፊደንስ ሰልፍ ኮንፊደንስ ካለን በየትኛውም ቦታ ላይ የማይጓደል ማንነት ይኖራል። ግን በዓለም ዘንድ ግን ጥሩ ተማሪ ሆነ ጥሩ ነጋዴ ሆነ ጥሩ ሰባኪ ሆነ ጥሩ አስተማሪ ሆነ ይህ ነገር ሲሳካልህ የምታመጣው ሰልፍ ኮንፊደንስ ብለው ይጠሩታል እነሱ። ጥሩ ቀጥ ካለ ሰው ፊት ሰልፍ ኮንፊደንስ ይጣሃል። ጥሩ ልብስ ካለ ሰልፍ ኮንፊደንስ ክሬት ያደርግልሃል። ጥሩ ገንዘብ ካለ ሰልፍ ኮንፊደንስ ይሰጣል። ይህ ማለት መመካት ነው እንጂ ኮንፊደንስ አየህ፣ ተመክተህ ነው አመጣው። አንተ በፈጠርከው ነገር ተመክተህ ነው እንጂ ኮንፊደንስ ያገኘኸው ከማንነት ምን ያ ልብስ ያ ነገር ካንተ ላይ ከሌለ እንዳንተ ታች የሆነ ሰው የለም። ስለዚህ የምትመካበትን እንደ ኮንፊደንስ እንድትቆጥረው አያስፈልግም። ስለዚህ መመካትና ኮንፊደንስ ተለያየ ነው። ኮንፊደንስ ምንም ነገር ባይኖረ ለመማርም ምንም ነገር ባይኖረ በማንነት የመነጨ ስለዚህ እግዚአብሔር ሰልፍ ኮንፊደንስ አለው የሚባለው የሆነ ነገር አግኝቶ የሆነ ነገር ቆጥሮ በሆነ ነገር ተመክቶ ቦልድሊ አክት የሚያደርግ ሳይሆን ከማንነቱ ተነስቶ ምንም የሚያደርግ ነው ማለት ወክ የሚያደርግ ሰው ባዶ እግሩም ቢሄድ ምንም ነገር ቢኖር በማንነቱ ማያፈር ማለት ነው። ብዙዎቹ በማንነታቸው ያፍራሉ፣ በማንነታቸው ይሳቀቃሉ። ግን ሰርተው ባመጡት ነገር በጣም ደስ ይሰኛሉ። አንድ ሰው ስለዚህ ነገር ሳስተምረው ስለ ማንነት ክብር ከእግዚአብሔር ስመጣ መጨረሻ ቤት ምናምን ለቀን ምናምን ስንወጣ በጣም አክብሬ የማስቀምጠው የመጀመሪያ ስቤት ስለቅ ስሰራ ፎቴ ነው አለ። ዶክተር ዮንግበት እሱን ከነካ እናዳለው አለ። ልክ አንተ ካንተ ትምህርት በኋላ ደግሞ በቃ ላባር የፈለኩት እሱ ነው አለ። ለምን የበለጠ ዲግሪ እና የበለጠ ክብር እንዳለኝ ገባኛል አለ። ሰው ራሱ ያንን አሟልቶ ካልተጠራኝ እናደድ ነበራል። አሁን ግን በቃ እንደ ተራ ነገር ቆጠቁት። ምክንያቱም በቃ ሰው ልጆች መንፈሳዊ አይኖቻችን በርቶ በእግዚአብሔር ዘንድ ያላችሁን ሪል የሆነውን ኮንፊደንስ ሪል የሆነውን የራስን ክብር ማየት ከጀመራችሁ መገንዘብ ከጀመራችሁ እውነተኛ የህይወት ነፃነት ከዚህ ይወጣል። ሰዎች ብዙ ጊዜ እንደዚህ አይነት ትምህርትን ሲማሩ በአይምሯቸው ካርናል ከሆኑ ከዚህ በላይ ያለውን ክብር ማየት ስላልቻሉ ክብራቸውን ይወሰድኩባቸው ያላቸው ማንነት የጠፋ ነገር ይመስላቸዋል። ስለዚህ ምንድን ነው እንዴት ነው እነ ነገር ማረው እንዴ ትንሽ ቀናቀና ብዬ የሚሄድበት ነገር እንዴት መጣብኛል? ምን ልታረገኝ ነው? ከሶልታን ሳነሰኝ ነው ወይ? አያችሁት? አይ ኖ ፊሊንጋቸው ይገባኛል። ለምን ይሄን ፊሊንግን ለማለፍ ካስፈለገ አይንህ የከበረውን ነገር ማየት እንድትችል መብራት አለበት። ይሄን ነገር ብትልም ባትልም መኖርህ አይቀርም። ግን ሰዎች እግዚአብሔር ካልሰጣቸው ማንነት ጋር ከተጣበቁ ሐዘናቸው ብዙ ይሆናል። ሰዎች እንደዚህ አይነት ትምህርት ተምረው ራሳቸውን ነፃ ማድረግ ካልቻሉ በውጫዊ ነገር ላይ ኮንፊደንሳችን ማንነታችን ከገነባንና ካስቀመጠን ሐዘናችን ብዙ ይሆናል። ለምን በውጫዊ ነገር እኛ ራሳችንን የገነባንባቸው ወይም የመሰረትንባቸው ነገሮች ሁሉ ከፊዚካል ዓለም ላይ ተገነቡ ስለሆኑ መውረድና መናወጣቸው አይቀርም። መነካትና መደሳሳቸው አይቀርም። ብል ሊበላቸው ይችላል። ብዙ ወጥመድ ሊበዛባቸው ይችላል። ወይም ደግሞ ብዙ ኮምፒቴሽን ውድድር ሊኖርባቸው ይችላል። ስለዚህ በፍጹም ከነዛ ነገር ጋር ህይወቱን ያጣበቀ ሰው ሁል ጊዜ ረፍት ሊሰማው አይችልም። ስለዚህ ሐዘናቸው ብዙ ቢሆነው ከዛም ደግሞ በነዚህ ነገር ፎከሱን ልቡን አስቀምጦ በጣም የሚሄድ ከሆነ ከማንኛውም ሊጠቅመው ከሚችል መንፈሳዊ ስርዓት ሽፍት ለማድረግ ቀላል ነው። ለምን? ለፈተና ለመጥፋት የተዘጋጀ ነው። ለምን? በቀላሉ እነዚህ ነገሮች ስላሉ እነዚህን ለማግኘት ማንኛውንም መስመር ለመካድ ችግር የለበትም። ለምን? የተጣበቀበት ነገር ስለሆነ ክብሩ የነካው
ዝናውን ይነካ አለኝ ብሎ የሚያሰውሳለ ለቀላሉ ለዲያብሎስ ፈተና የተጋለጠ ነው። በቀላሉ ነው የሚፈተነው። በቀላሉ ፌል ቂመኛ ለመሆን ጥላቻው ስለመግባት ድብድቡ ስለመግባት በጣም ቀላሉ። ምክንያቱም የህይወት ዋጋውን ያስቀመጠው በማይጠፋው የህይወት መር ላይ ሳይሆን ሰው ሊነካው ሊዳሰው በሚችለው ማንነት ላይ ነው። ስለዚህ ሁላችንም ሀዘናችሁ ሳይበዛ ሁልጊዜ በላይ ሆናችሁ ሁሉን ነገር ገዝታችሁ ለማለፍ ካስፈልጋችሁ የናንተን የህይወት ማንነት ማስቀመጥ ያለባችሁ እግዚአብሔር በሰጣችሁ እውነተኛ ማንነት ላይ መሆን ብቻ አለበት። ሁሉም ሰው ምክንያቱም ይህንን ነገር ደግሞ የምታየው ነፃ የምትወጣው በአስተሳሰብ ነው እንጂ አልበላም እና አልጠጣም በማለት አይደለም። ግጥም አድርገን እንሰራለን፣ እንለፋለን። በደንብ የሚገባኝን ሀብት የሚገባኝን ከፍታው ነው ረግጣለሁ። ግን ይሄ የስራዬ ምንጭ ነው እንጂ የማንነቴ ምንጭ እንደሆነ አላ። ስለዚህ እነዚህን ነገር ካልወደድ ካትሰራ ማት አለ መውደድና ከነዚህ ጋር ተጣብቆ ራስን እንደ ክብር መፈለግ ሌላ ነው፣ መስራት ሌላ ነው። በግድ እነዚህ ነገር ዋና ናቸው አስፈላጊ ናቸው ተብሎ ስለተገበገብ ካር ለምትሰራው ስላረፍክ ነው እንዲያውም ተምትሰራው። አዳምች ምድር አልማ ስራ ሲባል ጎሎት አይደለም። በቃ የሚሰራበት አቅም ሶስት አለ። የሚያለማበት እየሳቀ ያለመዋል፣ እየተዝናና በሰላም ውስጥ ሆኖ የሚትገርም አለም መገንባት ይችላል። ስለዚህ በግድ እነዚህ ነገሮችን ለማግኘት አግሬሲቭ መሆን፣ ተደባዳቢ መሆን ዴ ዋና ነው ብሎ መንሰፍሰፍ አይደለም ሰሪ የሚያደርግ፣ መረጋጋት ነው እንዲያውም የበለጠ ሰሪ የሚያደርግ ህይወት ውስጥ ማለት ነው። አጋኖ እነዚህን ነገሮች ሁሉ ስላየን አይደለም። ስለዚህ ሁላችንም ስለማንፈልጋቸው ስለማይጠቅሙን አይደለም። አንዳንድ ሰዎች እንደዚህ አይነት ስናስተምር ሮን ብር ቢያይኖሩ እንደዚህ አይልም ነበር ስለማያውቀው ነው ችግር የለም። ስለማናውቀው አይደለም፣ ስለማይጠቅም አይደለም። በደንብ ጥቅሙ የታወቀ ነው። ግን ምንድን ነው ሰዎች የቱን ነክተው የቱ ጋር እንደሚባረኩ በደንብ ይበራኛል፣ በደንብ አውቀዋለሁ። ስለዚህ ላይፍን የመጀመሪያ ነገር በህይወታችሁ ላይ ሰዎችን እግዚአብሔር እንዲሰቃዩ በህይወታቸው ላይ ዋጋ እንዲከፍሉ ሳይሆን ለረፍት ነው የተጠራቸው። ዛሬ ሁላችንም እንሂድና ሰው በመንፈሳዊ ጥረት የሚሰቃይ ማንም ሰው የለም። ሁሉ ህይወታችን መንፈስ ቅዱስ ስለሌለን አይደለም፣ ቃል ስለሌለን አይደለም ማለት ነው። ሁሉ ህይወታችን ላይ እነዚህን ነገር በምናስበው ሀሳብ ልክ ነው ብዙ ስቃያችን እየመጣ። ግን ልንገራችሁ ሰዎች በዚህ ምድር ላይ በእውቀት በእነዚህ ነገር ተላቀው ነፃ ሆነው መስራት ይችላሉ፣ በፍሪደም መስራት ይችላሉ። በፍሪደም ውስጥ መስራት የሚችሉት በትክክለኛ በእግዚአብሔር ብርሃን ራሳቸው ምን ስላደረጉ ነው ማለት ነው፣ ነፃ ካወጡ ብቻ ነው። ማንኛውም መንፈሳዊ የሆኑ ነገሮች ሁሉ ወደ እኛ ህይወት የሚመጡት በመንፈሳዊ ነገር ነው። እግዚአብሔር በየትኛውም ቦታ ላይ ሆነን እኛን ሊያገለግለን ይችላል። እግዚአብሔር የሚያገለግለን ደግሞ ሰዎች ምን ለማድረግ ነው ማለት ነው፣ ለመጥቀም ነው። ስለዚህ ልባችን ሽፍት ማድረግ አለበት። ጌታ ኢየሱስ ክርስቶስ ሰው ለሁለት ጌታ መገዛት አይችልም። አንዱን ይነቃል፣ አንዱን ምን ያደርጋል ይወዳል። ስለዚህ ገንዘብና እኔን አይደለም የሚለው እግዚአብሔር እኩል አድርጋችሁ ገንዘብ የሚባለው ስለሚቆጠር በዓለም ላለው ሲስተም ማለት ሰውንም ቢሆን ክብርም ቢሆን አገልግሎት ቢሆን መንፈሳዊ ነገር እንዳልሄድ ሀዘን የሚጨምርብኝ ነገር ከሆነ ያ ነገር ቱማች በእኔ ህይወት ቦታ ላይ አግኝቷል ማለት ነው። አሁንም ልክ እንደዚህ ነው። አገልግሎት መጥቶ ትንሽ ሰው ሲነካብኝ በቃ እግዚአብሔር ፊት መቅረብ አቅቶኝ ማልቀስ ከጀመርኩ መራገም ከጀመርኩ ይህ ነገር ምን እያደረገኝ ነው? እየገዛኝ ነው። የማምነውን ትልቅ መሰረት ወጥቼ ሌላ ህይወት እንድኖር እየገፋኝ ነው። ያጣሁት ነገር እብድ እያደረገኝ ነው። እግዚአብሔር የሚባለውን መርህ እንኳን እንዳልጠብቅ ሚስትም ባልም ልጆችም ልክ እንደዚህ ናቸው። ህይወት ከምንም ነገር ጋር ተገናኝቶ እግዚአብሔር አልሰጠንም። ህይወታችን እግዚአብሔር ላይ ተቀምጠዋል፣ ማንኛውም ነገር። ስለዚህ አንዱን ይንቃል፣ አንዱን ይወዳል። ስለዚህ እንድትወዱ ራሳችሁን እንድታጣብቁ የተጠራችሁት ከአባታችሁ ከእግዚአብሔር ጋር ብቻ። ሰው በእግዚአብሔር ብርሃን ውስጥ በደንብ አድርጎ አጣብቆ ከኖረ እነዚህ ነገሮች በህይወቱም በኑሮም ሳይገዙትም ግን ገዝቷቸው ምን ያደርጋቸዋል? ያስተዳድራቸው። እንድታስተዳድረው እንድትገዛው ካንተ በታች ሆነ እንድታገለግለው እንጂ እንዲገዛ የተሰጠ ምንም ነገር የለም። ለምን?
በህይወት አቅጣጫ እንዳንተና እንደኔ የሞላለ ሰው የለም። ሁሉ ህይወት ሞልቶልናል። ህይወት እንዲሆንላችሁ ህይወት ምን እንዲያረግላችሁ እንዲበዛላችሁ ህይወት ስራ ቢሆን ህይወት ገንዘብ ቢሆን እንደ ኢየሱስ መጥቶ አድሎ ምሄድ ማንንም የለም። ከህይወት የጎደለው ከዚህ ማንነት ነው። ስለዚህ ዛሬ በመድር ላይ ሰው ልጆች የህይወት ዲፊኒሽን በኢላመን ስለጠሉ ዛሬ በአለም ዘንድ ህይወት ምንድነው ብትለው ህይወቴ ብዙ ነገር አይደለም። ዳሬ ህይወቴ ነው። ስራዬ ህይወቴ ነው። ራዕዬ ህይወቴ ነው። አገልግሎቴ ህይወቴ ነው ብለው ይጠሯቸዋል። አያችሁት? የህይወት መልከታቸው ነው የተበላሸው። ዛሬም ህይወት ያልተቀበለ ህይወት ያልተቀበለ ሰው አለ? ዛሬ ኢየሱስ ሲቀበል ህይወት ተቀበላቸዋል አይደል? ህይወት ተቀበላቸዋል። ተሸርፎ የተሰጠው ህይወት የለም። የኢየሱስ ክርስቶስ ህይወት እጅግ ሞልቶ ምን የሚያርግም የሚተርፍ ህይወት ነው። የምሰጣችሁን ህይወት ካወቃችሁ ህይወትን ምን ታደርጋላችሁ? ኢንጆይ ታደርጋላችሁ። ከእኔ የሚጠጣ ደግሞ ምን አረግም? አይጠማም። የመጨረሻው የእርካታ ሌቭል ላይ ይቀመጣል። ስለዚህ የመጀመሪያው ነገር በሁሉ ነገር እንዲሳካላችሁ ካስፈለጋችሁ በገንዘባችሁ፣ በአገልግሎታችሁ፣ በቢዝነሳችሁ፣ በራያችሁ ከማራፋችሁ በፊት በእግዚአብሔር ቃል ማራፋችሁን እርግጠኛው የማይናወጥ መሰረት ላይ ተቀመጡ። ከዛ በማይናወጥ መሰረት ላይ እዚህ ላይ ከተቀመጥክ እዚህ ላይ ካረፍ ሌሎችን ልታዝ ልታስተዳድር ተነሳለ እንጂ አትጨነቅም አታስብም። ንገራችሁ ፊዚካል ማይንዳችን ሁሉ ጊዜ በተጣበቀበት ነገር ላይ በመድር ላይ አገልግሎታችን ቢዝነሳችን ማሐረጋችን ከኛ ጋር አልፎ መሄድ የለም። ግን በአገልግሎታችን በብራችን በስልጣናችን የሰራነው የህይወት መርግን እኛውስ ለኛው ዓለም ምን አረጋ አልፎ ይዳል። ገንዘቡ አይደም ስልጣኑ አይደም ግን አሳሰቡ ይዞ ይዳል። የኖርንበት ግን የህይወት መርግን ተከትሎ ይዳል። የምትሉ ነገሩን ያስተዳደርክበት ሐሳብ ግን ምን ያደርጋል እዛ ይሻገራል። ስለዚህ የምትኖረው በሐሳቡ ነው እንጂ በቁሳዊ ነገር አይደለም። ሁለቱ ሀብታምና ድሃም ሰዎች ዝላቸዋል። ሁለቱም የኖሩትን ሁሉንም ድሃም ድሃም ጥሎ ይዳል። ያኛው ነጭ ሀሩን ሀብቱን ጥሎ የተከተላቸው ይደም። ግን ሁለቱም በኑሯቸው ውስጥ የተካፈሉት ነገር ግን እዛ ሄዷል። ስለዚህ ዛሬ ባለ ነገር ይዘ የምትሄደው ምንም ነገር የለም፣ ካንተ ጋር የለም። ግን ስትኖር በስልጣን ላይ ስትኖር በአገልግሎት ላይ ስትኖር በልጆች ላይ በትዳር ላይ የምትኖረው ማንኛውም አይነት የህይወት ስርዓት ግን ከስጋ ውጭም አንተ ነፍስ ላይ ለዘላለም ተቀምጦ ይሄዳል። ይዘ የምትሄደው ግን አንዳች ቁሳዊ ነገር የለም። ራቁትን መታል፣ በራቁትን ትሸኛል። ስለዚህ ጆርኒ ነው። ባለ ነገር ላይ ሁሉ ራሱ ተራማጅ ነው። ካንተ ጋር ተቃቆም የሌለ ማለት ኦሪጂናል ወደ ነበርክበት ትመለሳል። ግን በማንኛውም አይነት አገልግሎት ማንኛውም ስራ ላይ ግን መልካም የሆነውን ያንተን ህይወት ሊመጥን የሚችል ስፒሪቹዋል ላይፍን ስትኖር ግን አልፎ በሰማይ የማያልቅ ሀብትን ምን ታደርጋለህ? ታከማቻለህ። ነገ ሴሌብሬት የምታደርግበትን በእግዚአብሔር ፊት ተደስተ መኖር የምትችልበትን እውነተኛውን የህይወትን መርህን ምን ታደርግበታለህ ማለት ነው ታይበታላችሁ። ስለዚህ ዛሬ እኔና አንተ አምላካችን እግዚአብሔር ዛሬ የሚመለከተን አታቸዋል አግኝተዋቸዋል አይደለም። የመጀመሪያው እግዚአብሔር ምልከታ ከሰጠን ህይወት ይመለከታቸዋል። ይሄ ነገር ጎደለው ይሄ ነገር አገኘ ብሎ ሳው የሚነገረው እግዚአብሔር በመንፈሳዊ ደረጃ የቆማችሁበትን እውነተኛውን ምልከታችሁን ይመለከታል። ከዛ እንዴት ነው ታዲያ ሰዎች በመድር ላይ ባሉን ማንኛውም ነገር ላይ ልንሳካበት የምንችልበት የሞቲቬሽን ወይም የምንነሳሳበት ኢነርጂ ምንድን ነው የሚለውን ነገር ደግሞ አሳያቸዋል። አይኖ በዚህ ነገር ላይ እግዚአብሔር ሰዎች በፋይናንስ በስራ በራይ በጤንነት ቶፑን ደረጃ ይዘን እንድንሄድ እግዚአብሔር ባርኮናል። እግዚአብሔር ይፈልጋል። ግን ሰዎች ዓለም ባስቀመጠው መልክ እንድንፈልግና እንድንታገል ሰው እኛ ዓለም ሰዎች ከሚያገኙበት በላይ በጣም የጸና መርህ አለን፣ የጸና እውነት አለን።
እንዴት እንደምትባረቁ እንዴት እንደምትታሰቁ በምን አይነት ፓሽን ሙቭ ማድረግ እንደምትችሉ ማወቅ አለባችሁ። ዓለም ሁሉ ጊዜ የሚነሳበት የሚሰራበት የሚሄድበት የራሱ የመነሳሻ መንገድ አለው። እኔናንተም የምንነሳበት የራሳችን መንገዶች አሉ። ስለዚህ እነዚህን ሁኔታዎች በደንብ በእግዚአብሔር ቃል ላይ ስንማር ለካስ ነገሮች በጣም ቀላል ናቸው። ዲያውም እግዚአብሔር ቃል ሲያስተምረን እንደዚህ ነገሮች ሁሉ ፈልገው ያገኙሃል ነው የሚለው። ፈልገው ምን ያደርጉሉ? ያገኙሃል። ፎርስ ኪንግደም የመጀመሪያ እግዚአብሔር መርህ ላይ ሰዎች ራሳቸውን ካስቀመጡ 24 ሰዓት ማጣት የሚባለው ነገር ሊሰማቸው አይችልም። ስለዚህ ወደዚህ መርህ ለመምጣት ወደዚህ የኪንግደም አሳሰቡ ስለመግባት የሚያግዙ ፕራክቲካል የሆኑ ትምህርቶችን የሚቀጥለው ሲዝን ውስጥ እንማራለን ማለት ነው። ጌታ ይመስገን። ስለዚህ ህይወታችን ውስጥ ሁሉ ማንኛውም ነገሮች ሁሉ እኔ ከማስባቸው ዛሬ እንድታያዙ ትፈልጉት እኔ ራሴን በዓለም ዘንድ በተቀበልኩት መልክ ነው ሁሉ ፍላጎቴ የመጣው ወይስ ፍላጎቴ ኦሪጂናል እግዚአብሔር ከሰጠኝ ማንነት ተነስቼ ነው ነገሮችን ዛሬ የተገኘሁት? እርግጠኛ ነኝ አምላካችን እግዚአብሔር እኔን ሲመለከት ሁላችን ሲመለከት ቅር ያለው ሰው የለም። ግሩምና ድንቅ ሆናችሁ ምን አድርጋችኋል? ተፈጥራችኋል። ዛሬ በዚህ ማንነት በሙላትና በድፍረት ስለራሳችሁ ሴሌብሬት ልታደርጉ ይገባል። እግዚአብሔር ልታመሰግኑ ይገባል። አምላኬ ወይ ድንቅና ውብ አድርገህ ምን አድርገኛል? ፈጥረኛል። የእውነት አንተ እኔን ስታይ መልካም ብለሃል። ልክ ለራሴም ይህን መልካምነት እሰጣለሁ። እጅግ መልካም ነኝ። እጅግ የተዋብኩ ነኝ። ምንም ነገር አድ ሳላረግ እጅግ የተዋብኩ ነኝ። እነዚህ ነገሮች ባይኖርም ፐርፌክት ነኝ። እነዚህ ነገሮች ልሰራ የተሾምኩ ላስተዳድር የታመንኩ ሰው ነኝ። ስራዬን እኔ እፈጥራለሁ። ቢዝነስን እኔ እፈጥራለሁ። እኔ እሰራለሁ እንጂ እነዚህ ነገሮች ለእኔ የሚጨምሩት ነገር የለም። ስለዚህ ማንኛውም ነገር በህይወት ደረጃ በዚህ ስላለው አመሰግናለሁ። ከዛ እነዚህ ነገሮች ሁሉ ቢጨመሩ ክብራቸውን፣ ዝናቸውን፣ ቁጥራቸውን፣ አገልግሎታቸውን አውቃለሁ። በህይወት ደረጃ ልቀበላቸው። የህይወት ሙላት ካንተ ተቀብያለሁ። ኢቨን ልንገራችሁ፣ ይህ ከለበስነው ስጋ በላይ እንኳን የከበረ ህይወት አለ። ይህ ስጋ የዚህ ስጋ ህይወት ቢያልፍ የእናንተ የመጨረሻው ዘመን አይደለም ወይ? የላይፋችን ኢንድ አይደለም። ላይፍ ይቀጥላል። ስጋችን እንኳን የለበስነው ህይወት የኔን ህይወት ሊመጠን አይችልም። ለምን? አይኖቼ ከበራ ይህንን የስጋ ህይወት እንኳን ለወንጌል ጥቅም ማዋል እችላለሁ። ለምን? ኢየሱስ ይህንን አካላችሁን ስጡና አገልግሉኝ ብሏል። ልክ ገንዘብ እንደሚሰጥ ማለት። ለምን? የከበረውን ህይወት ስላዩ አይኖቻቸው ስለበሩ እንኳን ከኔ ውጭ የሆነው ነገር ማለት ነው። ስጋችን እንኳንን ሊያሽር የሚችል በስጋችን ያለውን ፔን ሁሉ ሊበልጥ የሚችል ደስታ በእናንተ ውስጥ አለ። ከስጋችን ህይወት በላይ ገኖ ሪላክስ የሚያደርግ የከበረ ህይወት በአንተ ውስጥ አለ። በጣም የከበረ ህይወት አለ፣ እንኳን የለም። ስለዚህ ዛሬ ይሄ ልብስ ከአንተ ተቀዶ ቢጠፋ ምን ትላላችሁ? ምን ትላላችሁ? ሶኬ ሶኬ። ይሄ ልብስ ገንዘብ ነገ ይገዛል ከዚህ የበለጠ። ልክ እንደዚህ ማለት ነው። ስጋችንንም ይህንን ነው የምናየው ማለት ነው። ለምን? ከስጋ ህይወት በላይ የከበረ ላይፍ በእኛ ውስጥ አለ። ይሄኛው አልፎ በዘላለም ክብር ውስጥ የሚኖር እጅግ የከበረ ላይፍ አለ። ይህንን በደንብ አስቡ። እንኳን በምድር ላይ የሰራናቸው ቁሳዊ ነገሮች አይደለም ማለት ነው። የለበስነው ስጋ ህይወት እንኳን የእኛ የከበልነውን ህይወት የሚመጠን አይደለም። እጅግ